ከቅርብ ጊዜ ወዲህ የዩቲዩብ ቪዲዮዎችን በመናይ ጊዜ አብሮ የሚመጣው የክሊፕ ፊቸር ምንድነው? ከዚህ በኋላ ሌሎችን ለማዝናናት ወይንም ሌሎችን ለማስተማር ከዩቲዩብ ላይ የሁለት ሰዓት ቪዲዮዎችን ዳውንሎድ ማድረግ ቀርቷል። ሰላም እንዴት ናችሁ? የዩቲዩብ ፕላትፎርም ዴይሊ ራሱን አፕግሬድ ለማድረግ በጣም ከሚባለው በላይ የጣራ ይገኛል። አስባችሁታል? የሁለት ሰዓት ሙሉ ቱቶሪያል ወይንም ፈኒ ቪዲዮ ያያያችሁ ከቪዲዮ የሆነ የወደዳችሁት ፓርት ወይንም ቀልባችሁን የገዛው ቪዲዮ ፓርት ሲኖር ሌሎች ሰዎች እንዲያዩት ወይንም እንዲማሩበት ወይንም እንዲዝናኑበት ፈልጋችሁ ሼር ለማድረግ ከፈልጋችሁ ከዚህ ቀደም በነበረው የዩቲዩብ አሰራር የግድ ቪዲዮን ሙሉን ዳውንሎድ አድርገን ከዛ ትሪም አድርገን ወይንም ቆርጠነው ለምን ፈልገው ሰው ሼር እናደርግ ነበር። አዲሱ የዩቲዩብ ክሊፕ ፊቸር ግን ይሄን እንዲቀር ታስቦ ለምን ፈልገው ቪዲዮ ላይ የምን ፈልጋትን ፓርት ብቻ ቆርጠን ሶሻል ሚዲያ ላይ እንዲሁም ለሌሎች ሰዎች ሼር ማድረግ እንዲሁም ለራሳችን ዳውንሎድ ማድረግ እንድንችል ታስቦ ነው የተሰራው። አሁን ቀጥታ ወደ ዩቲዩብ ንግባና ይሄን ፊቸር ቴስት እናደርግ። ወደ ዩቲዩብ ገብተናል። ወደ ዩቲዩብ ከገባን በኋላ ልንልከው ወይንም ሼር ልናደርገው ወደ ምንፈልገው ቪዲዮ ነው በቀጥታ ምን ሄደው። እኔ ያው የኮፒራይት ስትራይክ ወይንም ኮፒራይት ክሌም እንዳይኖርብኝ ሮያሊቲ ፍሪ ወደ ሆኑ ቪዲዮዎች ነው ቀጥታ ይሄድኩት። እንደምታዩት እዚች ጋር ክሊፕ የምትል ኦፕሽን አለች። ቀጥታ እሷን ክሊክ በመናደርግ ጊዜ እንደምታዩት አዲስ ዊንዶ ይከፈታል። ይሄ ዊንዶ በዋነኛነት ሁለት ስራዎችን ይሰራል። አንደኛ ስለምንልከው ቪዲዮ አጠር ያለ ገለጻ እንድናደርግ ወይንም ዲስክራይብ እንድናደርግ ያደርገናል። ሁለተኛ ደግሞ ቪዲዮውን እንድንቆርጥ ያደርገናል ማለት ነው። በነገራችን ላይ የምንልከው ቪዲዮ ከአምስት ሰከንድ እስከ 60 ሰከንድ ብቻ ነው መላክ የሚቻለው። እንደምታየው ከአምስት ሰከንድ እስከ 60 ሰከንድ ድረስ ነው መላክ የምንችለው። ከ60 ሰከንድ በላይ ቪዲዮዎችን መላክ አንችልም። እንደምታዩት ቪዲዮውን የምንልከውን ቦታ ወደ ምንፈልግበት ሙቭ ማድረግ እንችላለን ማለት ነው በቀላሉ። ቀጣዩ ምንድነው የሚሆነው ማለት ነው? እዚህ ጋር መተን ሼር ክሊፕ ነው የምንለው ማለት ነው። ቪዲዮን ሼር ክሊፕ ስንለው እንደምታዩት አዲስ ዊንዶ ይከፈታል። ይሄ ዊንዶ የሚጠቅመን በቀላሉ ከዚህ በፊት ዩቲዩብ ዲፎልት የሚያመጣቸው ሶሻል ሚዲያዎች ናቸው። እንደምታዩት ትዊተር፣ ዋትሳፕ፣ ፌስቡክ እንዲሁም የተለያዩ ሶሻል ሚዲያዎች አሉ። ቀጥታ ሼር ማድረግ እንችላለን። ከዛ በተጨማሪ እዚህ ጋር እንደምታዩት አዲስ ሊንክ ያመጣልናል። ይሄ ሊንክ የሙሉ ቪዲዮ ሊንክ ሳይሆን ቆርጠን የምንልካት የተቆረጠችው ቪዲዮ ሊንክ ነው ማለት ነው። እዚች ጋር ፐርሰናሊ ቪዲዮ መላክ ስለፈለግ ኮፒ በምንል ጊዜ እንደምታዩት እዚህ ጋር ሊንክ ቱ ክሊፕቦርድ ላይ ሊንክ እንደሆነ ይነግረናል። እኔ አሁን ለምሳሌ እንዲሆን መላክ የፈለግኩት ቀጥታ ወደ ራሴ የቴሌግራም ክላውድ ነው፣ ግን በማንኛውም ኮሚኒኬሽን ሚዲያ ወይንም ማንኛውም መላላኪያ ላይ እነ ዋትሳፕ፣ እነ ቴሌግራም፣ እነ ኢሞ ሁሉም ላይ ይሰራላቸዋል። ሜሴጅ ወደምንጽፍበት ቦታ ላይ መተን ኮፒ ያደረግነውን ሊንክ ፔስት እናደርጋለን ማለት ነው። እዚች ጋር ራይት ክሊክ አድርገን ፔስት በምንለው ጊዜ ስለምንልከው ቪዲዮ ሊንክ ያመጣልናል ማለት ነው። ቀጥታ ሴንድ በምንለው ጊዜ እንደምታዩት ቪዲዮ ተልኳል ማለት ነው። ምናልባት ተልኮልንም ከሆነ ወይም ለሌሎች ሰዎችን ብንልክ እንደምታዩት እዚች ጋር የመቀስ ምልክት አለች ማለት ቪዲዮ ተቆርጦ የተላከ እንደሆነ ወይም ክሊፕ ፊቸርን ተጠቅሞ የተላከ ቪዲዮ እንደሆነና ሙሉ ቪዲዮ እንዳልሆነ ማወቅ እንችላለን ማለት ነው። ከዛ በተጨማሪ የቪዲዮን ርዝማኔ እንደምታዩት 11 ሰከንድ ይላል ማለት ነው። ስለዚህ በዚህ መልኩ የተለያዩ ጌሚንግ ቱቶሪያል እንዲሁም ፈኒ ክሊፖችን ለተለያዩ ሶሻል ሚዲያዎች እንዲሁም ፐርሰናሊ ለግለሰቦች ሼር ማድረግ ወይንም መላክ እንችላለን ማለት ነው። ታዲያ ይህን ሁሉ ቪዲዮ ሼር ስናደርግ እነዚህን ሶስት የቪዲዮ አይነቶች ሼር ማድረግ አንችልም። አንደኛ ለህፃናት የተሰሩ ቪዲዮዎችን ሼር ማድረግ አይቻልም። ሁለተኛ ከ8 ሰዓት በላይ የሚረዝሙ ላይቭ ስትሪም የተደረጉ ቪዲዮዎችን ሼር ማድረግ አይቻልም። በመጨረሻ ላይቭ ላይ ያሉ ቪዲዮዎችን ወይም ያልተጠናቀቁ ላይቭ ስትሪሚንግ ላይ ያሉ ቪዲዮዎችን ሼር ማድረግ አንችልም። ከዛ በተጨማሪ ይሄ የክሊፕ ፊቸር ገና በሙከራ ላይ ያለ ፊቸር ስለሆነ ሁሉም ቪዲዮዎችና ሁሉም ሀገራት ላይ ይሰራል ማለት አይደለም። አንዳንድ ሀገራትና አንዳንድ ቪዲዮዎች ላይ ላይሰራ እንደሚችል ከግምት ውስጥ ማስገባት ይኖርብናል። ለዛሬ አበቃው። ቪዲዮውን ጠቃሚ እንዲሁም አዝናኝ ሆኖ ካገኛችሁት ላይክ እንዲሁም ሰብስክራይብ ማድረጋችሁን እንዳትረሱ። ከዛ በተጨማሪ የደውል ምልክቷን በመጫን አዳዲስ ቪዲዮዎች በመለቀቅ ጊዜ እንዲደርሳችሁ ይሁን። በቀጣይ ቪዲዮዎች እስከምንገናኝ ድረስ ቻው።